ሰላም ጤና ይስጥልኝ ውድ የኢቲቲዩ ተመልካቾች፣ በዛሬ ቪዲዮ አንድ አሪፍ ነገር ይዤላችሁ መጥቻለሁ። አብዛኞቻችሁ ካሊሊኑክስ ልታውቁት ትችላላችሁ። እሱም የኮምፒውተር ኦፕሬቲንግ ሲስተም ነው። ግን እኔ አሁን በዛሬ ቪዲዮ በስልካችሁ በቀላሉ ኢንስቶል በማድረግ ማንኛውንም ስላችሁ ስልኮችን፣ ቴሌግራም ቻናል፣ ዋይፋይ ምናምን በቀላሉ ሃክ ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ወደ ትምህርታችን ከመግባታችን በፊት ለቻናሌ አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። ትምህርታችን በምንገባበት ጊዜ እነዚህን ፊት ለፊት ላይ የምታያቸውን አራት አፕሊኬሽኖች በመጀመሪያ ኢንስቶል ማድረግ አለብን እና እነዚህንም አፕሊኬሽኖች በቀላሉ ከቴሌግራም ቻናሌ ላይ ከታች ዲስክሪፕሽን ቦክስ ላይ ያለላችሁ ከዛ ላይ በመግባት በቀላሉ ኢንስቶል ማድረግ ትችላላችሁ። በመጀመሪያ ኔት ሃንተር ስቶር የሚለውን አፕሊኬሽን ኢንስቶል ካረጋችሁት በኋላ በመገቡበት ጊዜ ልክ እንደዚህ አይነት ይከፍትላችኋል ማለት ነው እና ከዚህ በኋላ ልክ እንደዚህ ከመጣላችሁ በኋላ እናንተ ወደ ታች በመውረድ እንደምታዩት ኔት ሃንተር ኬክስ የሚባል አፕሊኬሽን አለ። ይሄንን አፕሊኬሽን ኢንስቶል ታረጉታላችሁ ማለት ነው። ይሄንን ኢንስቶል ካረጋችሁት በኋላ ልክ እንደዚህ አይነት ይመጣላችኋል። እነዚህን ከጨረሳችሁ በኋላ ኤፍ ድሮይድ የሚባል አፕሊኬሽንም ከቻናሌ ላይ ታወርዳላችሁ። ከዚህ ላይ ደግሞ ተርሙክስን ኢንስቶል እናረጋለን ማለት ነው። እንደምታዩት እኔ ኢንስቶል አድርጌያለሁ። እናንተ ግን እዚህ ውስጥ በመግባት በቀላሉ ኢንስቶል ማድረግ ትችላላችሁ ማለት ነው። በመጀመሪያ ላይ እዚህ ጋር ሰርች የምትለዋን ትነካላችሁ። ከዛ ላይ ተርሙክስ ብሎ መጻፍ ነው። ተርሙክስ ብላችሁ ከጻፋችሁ በኋላ ሰርች በምታረጉበት ጊዜ እንደምታዩት እዚህ ጋር ተርሙክስ የሚል ይመጣላችኋል ማለት ነው እና ይሄንን አፕሊኬሽን ኢንስቶል ካረጋችሁት በኋላ በቀላሉ ካሊሊኑክስን መጫን እንችላለን ማለት ነው። አሁን በመጀመሪያ ሁለቱን አፕሊኬሽኖች ኔት ሃንተር ኬክስ እና ተርሙክስ የሚባለውን ኢንስቶል ካረግን በኋላ በቀላሉ ተርሙክስ የሚለው ውስጥ እንገባለን። ከዛ ላይ ኢንስቶል ያደርግልናል ፓኮቹን ወይም ፓኬጆችን እና በቀላሉ ደግሞ የምንጽፋቸውን ኮማንዶች ዌብሳይት አለ እዛ ውስጥ በመግባት እሱንም ዲስክሪፕሽን ቦክስ ላይ ታገኙታላችሁ። እዛ ውስጥ በመግባት በቀላሉ እነዚህን ኮማንዶች ኮፒ እና ፔስት በማድረግ መጻፍ ትችላላችሁ ማለት ነው እና እናንተ ታይፕ ማድረግ አይጠበቅባችሁ። በመጀመሪያ እንደምታዩት ልክ እንደዚህ አይነት ዊንዶ ይከፍትላችኋል ተርሙክስ ውስጥ በመገቡበት ጊዜ። ከዛ ኋላ ወደ ዌብሳይቱ እንሄድና እንየው። ዌብሳይቱ ልክ ይሄንን ይመስላል። ልክ እንደዚህ አይነት በሚመጣባችሁ ጊዜ ወደ ላይ በመውጣት ኮማንዶቹን ትፈልጉታላችሁ ማለት ነው። እንደምታዩት እነዚህና ኮማንዶቹ 5 ኮማንዶች አሉ ማለት ነው። ካሊሊኑክስን ኢንስቶል የምናረግበት 5 ኮማንዶች ናቸው። እነዚህን ኮፒ እና ፔስት በማድረግ ብቻ በቀላሉ ካሊሊኑክስን ኢንስቶል ማድረግ እንችላለን። በመጀመሪያ ይሄንን ተርሙክስ ሴትአፕ ስቶሬጅ የሚለውን ኮፒ ታረጋላችሁ ማለት ነው። ኮፒ ለማድረግ እዛው ጋር ተጫኑትና እስከ ስቶሬጅ እስከሚለው ድረስ ኮፒ ታረጉና ወደ ተርሙክስ እንመለሳለን። ግን እሱም ፔስት ከማረጋችሁ በፊት አንድ የምትጽፉት ኮማንድ አለ ማለት ነው። እሱም ኤፒቲ ትላላችሁ ስፔስ ሰታችሁት አፕዴት ከዛላ ስፔስ ትሰጡትና ኤንድን ሁለቴ ተጭናችሁ ድጋሚ ስፔስ በማድረግ አፕግሬድ ትላላችሁ ማለት ነው። እንዲህ ብላችሁ ከጻፋችሁ በኋላ ኢንተርን መጫን ነው። እዛ ጊዜ ራሱ ኮማንዱን ራን አድርጎ ይመጣላችኋል ማለት ነው። እንደምታዩት ጨርሷል ማለት ነው። በሁለተኛ ኮፒ ያረግነውን አመተን እዚህ ጋር ፔስት ማድረግ ብቻ ነው። ከዛ ላይ ኢንተር ትሉታላችሁ። አሁን ተርሙክስ ስቶሬጅ ክፈትልኝ ነው ያላችሁት ወይም ደግሞ
እንደምታዩት እዚህ ጋር ለፋይላችሁ አክሰስ ስጠኝ ነው የሚለው ማለት ነው። ስለዚህ አሎ እንለዋለን እኛ። ይሄንን ከጨረስን በኋላ ወደ ዌብሳይቱ በመሄድ ቀጣይ ስቴፕ ኮፒ እናረጋለን ማለት ነው። ቀጣይ ስቴፕ የሚሆነው wget ኢንስቶል ማድረግ ስለሆነ ብቻ እናንተ ኮፒ ፔስት አድርጉት። በጣም ቀላል ነው፣ ራሱ ይጨርስላችኋል። እናንተ ምንም የሚጠበቅባችሁ ነገር የለም። ኦኬ እሺ፣ ወደ ታች በመውረድ wgetን እንፈልገዋለን ማለት ነው። ኦኬ እሺ፣ wgetን ካገኛችሁት በኋላ ድጋሚ ኮፒ ታረጉታላችሁ ማለት ነው በቀላሉ። እንደምታዩት pkg install wget ነው የሚለው። ስለዚህ ኮፒ እናረጋለን እሱንም እስከ wget እስከሚለው ድረስ ብቻ ነው። ኦኬ ኮፒ ታረጉና ድጋሚ ተመልሳችሁ ፔስት ትሉታላችሁ ተርሙክስ ላይ ፔስት ብላችሁ ኢንተርን ትጫናላችሁ። ከዛ ላይ wgetን ኢንስቶል ያደርግልናል ማለት ነው። እንደምታዩት እዚህ ጋር yes ነው የምትሉት ልቀጥል ወይ ያላችሁ ስለሆነ ዋይን ትጫኑና ኢንተር ትሉታላችሁ። ከዛ ላይ wgetን ኢንስቶል ያደርግላችኋል ማለት ነው። ኦኬ አሁን wget ኢንስቶል አድርጓል። ስለዚህ ወደ ሶስተኛው ኮማንድ እንሄዳለን። ሶስተኛው ኮማንድ የሚሆነው ደግሞ wget ላይ ኢንስቶል ያደረገውን አንፓክ እንዲያደርግልን ስለሆነ ሶስተኛውን ኮማንድ ኮፒ አድርገን ፔስት እናደርጋለን። ኦኬ ሶስተኛው ኮማንድ ላይ ሄደን ኮፒ እናደርገዋለን ማለት ነው። ከዛ ላይ ወደዚህ በመመለስ ፔስት እንለዋለን ወደ ተርሙክስ ላይ ገብተን። ከዛ ላይ ኢንተርን ትጫናላችሁ ፔስት ካላችሁት በኋላ። ኦኬ ይሄንንም ጨርሷል። አሁን ኢንስቶል ኔት ሃንተርን ኢንስቶል እናረጋለን ወደዚህኛው። ኦኬ አራተኛው ላይ ኔት ሃንተርን ኢንስቶል እናረጋለን ማለት ነው። ኦኬ ኔትወርክ እያስቸገረ ስለሆነ እንጂ እናንተ ዌብሳይት ላይ እንደዚህ አይቆይም፣ ወይም አንዴ ሎድ ካረጋችሁት በኋላ አይጠፋባችሁ። ኦኬ እሺ ፔስት ብላችሁ ኢንተርን ትጫናላችሁ። እዛ ጊዜ አምስተኛውን ኮማንድም ሄዳችሁ ኮፒ አርጋችሁ ፔስት ማለት ነው። እኔ እዚህ ጋር ልጻፈው፣ እናንተ ግን እዛ ኮፒ አርጋችሁ ፔስት ማለት ትችላላችሁ። ኦኬ ኢንስቶል። ከዛ ላይ ኔት ሃንተር እንዲካላችሁ በኋላ እዚህ ጋር ተርሙክስ መጻፍ ብቻ ነው። ይሄንን ከጨረስን በኋላ አሁን ኢንተር በምልበት ጊዜ ወደ ካሊሊኑክስ ኢንስቶል አደራረግ ይገባል ማለት ነው። እና ኢንተርትን ካላችሁ ይሄንን ከጻፋችሁት በኋላ እንደምታዩት አሁን ካሊ መጥቶልኛል ማለት ነው። አሁን ካሊ ፋይሉን ወይም ዚፕ ፋይሉን ኢንስቶል ያደርግልኛል እና በቀጣይ እንዴት አድርገን ኢንስቶል አርገን መጠቀም እንደምንችል አሳያችኋለሁ ማለት ነው። አሁን እንደምታዩት ካሊሊኑክስ ኢንስቶል አድርጎ ጨርሶ ተርሚናል ውስጥ ከቶኛል ማለት ነው። ልክ እንደዚህ አይነት ዊንዶ ይከፍትላችኋል። እዛ ጊዜ ኔት ሃንተር ብላችሁ ታይፕ ታረጋላችሁ በመጀመሪያ። ከዛ በኋላ ኬክስ ፓስወርድ ትሉና የፈለጋችሁትን ፓስወርድ ትሰጡታላችሁ። ከዛ በኋላ ፓስወርዱን ቨርቲፋይ ታረጋላችሁ ማለት ነው። እንደምታዩት ፓስወርዱ አይታይም፣ ኢንቪዚብል ነው። ስለዚህ ዝም ብላችሁ በስትክክል ታይፕ ማድረጋችሁ እንዳትረሱ። ከዛ በኋላ እዚህ ጋር ቪኦንሊ ፓስወርድ የሚለውን ዋይ ተጭናችሁ ኢንተር ትነኩና ፓስወርድ ድጋሚ ትሰጡታላችሁ ማለት ነው ከላይ የሰጣችሁትን። እሱን ከጨረሳችሁ በኋላ ኬክስ በማለት እነዚህን እዚህ ጋር እንደምታዩት አርኤፍቢ ፖርት የሚባለውን ነምበር 5901 የሚለውን እሱ ነው ዋና ካሊሊኑክስን
የሚጭንልን ማለት ነው። እሱን ፖርት ነምበር እና ፓስወርዳችንን መያዝ አለብን። ኦኬ እሺ አሁን ኢንስቶል አድርጌ እንትኑን ኔት ሃንተር ስቶርን አሁን አሳያችኋለሁ ማለት ነው። ኦኬ ከኔት ሃንተር ስቶር ኔት ሃንተር ቴክስ የሚል ባለውን አፕሊኬሽን ኢንስቶል ታደርጋላችሁ። ኦኬ አለው ትሉትና ልክ እንደዚህ አይነት ዊንዶ ይከፍትላችኋል ማለት ነው። አሁን እኛ የሚያስፈልገን በቀላሉ ቅድም የሰጠን እዚህ ጋር ፖርት ነምበር እና ፓስወርዳችን ብቻ ነው። ኦኬ እሺ በመጀመሪያ ቪኤንሲ ፓስወርድ የሚለው ላይ ፓስወርዳችሁን ትሙሉለታላችሁ። ኦኬ 1 2 3 4 5 ብዬ ነው የሞላውለት። ይሄንን ከጨረሳችሁ በኋላ ፖርት ነምበር ደግሞ ቅድም የሰጣችሁ ፖርት ነምበር መሙላት አለባችሁ። ስለዚህ ካሊ ውስጥ በማየት ኦኬ ለኔ ሰጠኝ 5901 ኦኬ 5901 ብዬ አሁን ኮኔክት ማድረግ ብቻ ነው። ቀጥታ ወደ ካሊሊኑክስ ይወስደኛል ማለት ነው። እሺ ከላይ ያለውን ኮኔክት በመነካበት ጊዜ እንደምታዩት ቀጥታ ወደ ካሊሊኑክስ ተርሚናል ወስዶኛል ማለት ነው። እና እዚህ ውስጥ የፈለጋችሁትን ተርሚናል በመክፈት እንደምታዩት እዚህ ጋር በጣም ብዙ ሃክ የምታረጉበት ነገር አለ ማለት ነው። እና በቀላሉ እንደዚህ አድርጋችሁ ዋየርለስ አታክ፣ ፓስወርድ አታክስ እዚህ ጋር እንደምታዩት በጣም ሪቨርስ ኢንጂነሪንግ የሚለውን ብዙ የምትጠቀሙበት ነገር አለ ማለት ነው። እና በቀላሉ ካሊሊኑክስን እንደዚህ በማድረግ ኢንስቶል ማድረግ ትችላላችሁ ማለት ነው። ይሄ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ሰብስክራይብ ማድረግ እና ይሄ ቪዲዮ ደግሞ ላይክ ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ድረስ አመሰግናለሁ።